ኢላሂ ኢላሂ በዝነትህ ልንቃ ምራኝ መንገዱን ምራኝ አስችለኝ ለያዘው ገመድ ያዘው بسم الله. اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك والصلاة والسلام على رسول الله وعلى آله وصحبه ومواله السلام عليكم ورحمة الله وبركاته كقدمت دقاق جوست أندو دعا سادرك اندي هذا جيتا يهوي بارك باركالين كزيام عن ياتي يقع لمن دنو سيسعين ويم رزق ستين بله يعلم منكو عندي بلو ملسه الله لي عند هيوت لعلو فطره له ريسك ان ادركوا له نجر جن ريسك عندي بارك لين المنوا له يه بركه كالله جندو تشوست دبقوا يا الله جند ويم سراويتنا يهن هاي اللي فلقوا سوي لك هل يم يالك يم يامي يمسلون جنزب يا بزوال لجوجهن ملكام ويم صالح يا درقال سولنا تنيا تنكرال لبونا لا يدقمو دس يا مدال بركة من دنو الله سبحانه وتعالى اندي خلال أعوذ بالله من الشيطان الرجيم ولو أن أهل القرى آمنوا واتقوا لفتحنا عليهم بركات بركات من السماء والأرض ولكن كذبوا فأخذناهم, فأخذناهم بما كانوا يكسبون يكتم عم سوچ النَّعْبَ نعبة تتنكى بَنَّ بأن كمدرم بركة بكفتن الله جن أستوابلو يسروت بنبروتم حتيات ሱረት ልአዕራፍ ዘጠና ስድስት አንድ ታዋቂ ዳዒ እንዲህ ይብለዋል በረካ አላህ በነገሮች ላይ የሚያደርገው የመልካምነትና ረድኤት ጸጋ ነው በረካ በትንሽ ነገር ውስጥ ከተገኘ ብዙ ይሆናል በብዙ ነገር ውስጥም ከተገኘ ጠቃሚና የሚያጠግብ ይሆናል ስለዚህ የበረካ ታላቁ ፍሬ በረካ የተደረገበትን ነገር አላህን ስብሓንሁ ወተዓላ በመታዘዝ ተግባር ላይ የዋለ እንደሆነ ነው። ከላይ በቀረቡት የቁርአን አንቀጽና ጥቅስ የበረካን ኢስላማዊ ትርጓሜዎች በትንሹ ግን በጥልቀት የሚያሳዩ ናቸው ስለዚህ በረካ ማለት በአነስተኛ ጊዜ ድካምና ገንዘብ ብዙ ውጤታማ የሆኑ ተግባራትን ማከናወን ማለት ነው በረካ ከምን ይገኛል በረካ የማይገኝ እና የጠፋ ውድ ነገር ሳይሆን አይናችን ስር እያለ ያልተጠቀመበት ሀብታችን ነው ምንም እንኳን ሀብቱ የሁላችንም አይን ስር ያለ ቢሆንም ይህን ሀብት የሚያገኙት ለመስራት ፈልጎ ለማግኘት ጥረት ለማድረግ ፈቃደኛ የሆኑ ሰዎች ብቻ ናቸው ከዚህ በታች የተወሰኑ የበረካ ማግኛ ምንጮች ተዘርዝረዋል ይሁንና ምንጮቹ እነዚህ ብቻ ባለመሆናቸው የዚህ ትምህርት አድማጭ በተግባር በሚያደርገው ጥረት ተጨማሪ ምንጮችን አግኝቶ ይገለገልባቸዋል ብለን ተስፋ እናደርጋለን የተወሰኑትን ግን እንሆ የበረካ መገኛ ምንጮች አንደኛ መልካም ንያ በኢስላም ዓለማዊና መንፈሳዊ በሚል ሕይወት አልተከፋፈለም ነቢዩ ሙሐመድ ለህ ወሰላም እንዳስተማሩት አንድ ሰው የቤተሰቦቹን ፍላጎት ለማሟላት የሚያደርገው ድካምና ውጣውረድ በተከለከሉ መንገዶች ወይም በሐራም እስካልሆነ ድረስ ከአላህ በመልካም የሚመነዳበት ነው ከዚህም በላይ በተረጋገጠ የነቢዩ ለ ሰላ ወሰላም መሰረት መሠረት የድርጊቶች ሁሉ ውጤት በአላህ ዘንድ የሚለካው በአድራጊው መልካም ንያ ነው ስለዚህ የትኛውንም ተግባር ስናከናውን በድርጊታችን አላህን Subhanahu Wa የማስደሰት መልካም ንያ ማድረግን ችላልንለው ልንለው የሚገባ አይደለም ከላይ የበረካን ትርጉም እንዳየ ነው መልካም ንያ በሌለው ስራ ላይ የአላህ እገዛና ምን እነዚህ በሌሉበት ደግሞ በረካ የለም። ስለዚህ የትኛውንም ተግባር <سؤال> كما كناونا تشن بفيت درغيتون لمن اندم منا كناونا بدرجيتاتشن الله سبحانه وتعالى الناس دستالا وي يميلو تنت اياك يوتشن راساتشن متيك اسفل لاجينا ولتنيا تقوى ويم الله المفرات الله سبحانه وتعالى عند خلال ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب ومن يتوكل على الله فهو حسبه الله يم يمي فراسو لرسو موج اون يادر قلتال كما سبو بكل سيساين يادر قلتال فاللهم لا يمي التقا ويم يمي مكاسو الله كما مكاوج بكيونو سورة الطلاق انكت هلت الناسوست كلاي በቁርአን አንቀጾቹ እንደ ተቀመጠው ተዋና በአላህ ላይ ጽኑ እምነት ወይም ተወኩል መኖር የበረካ ምንጮች ብቻ ሳይሆኑ በጭንቅ ጊዜም መውጫ ቀዳዳ የሚገኝበት መንገዶች ናቸው ሦስተኛ በአላህ ላይ ሙሉ የሆነ መመካትን መመካት ሰው በተፈጥሮ ከጉድለት የጸዳ አይደለም አንድ ነገር ቢያሳካ ሌላ ነገር ያጎድላል መቼም ቢሆን ايتوني لكفوك ان يا يالوت زمد وداج قرولون ما متوبت جربوني ستال مما كاتن يمي فلق بأ الله لا لاي مكة مكة السو كمت اقاو جهلو يلاك نونا ومن يتوكل على الله فهو حسمو بأ الله هم لاي يمي وهم يمي مكاسو ارسو بكيونو سورة الطلاق انكت صوست. ባለታላቅ ስብእናና እውነት ተናጋሪ መልእክተኛው ነቢይ ሙሐመድ ዓለ ሰላት ወሰላም እንዲህ ብለዋል እናንተ በአላህ ላይ እውነተኛ መመካት ቢኖራችሁ ጠዋት ባዶ ሆድዋን ወታ አመሻሽ ላይ ሆድዋን ሞልታ እንደምትመለሰዋ ወፍ ለእናንተም ሴሳያችሁን አላህ ይቸራችሁ ነበር ለወፏዋ እንደ ሁሉ ትርሚዲ ይዘግበውታል አራተኛ قرآن مقرات قرآن يبرك من جنة يرحمة فواتينه سبحان الله قن زنتو جاد جنة كما تدات الله سبحانه وتعالى أنه لال وهذا كتاب أنزلناه مبارك مصدق الذي بين يديه يهم يورد يونا بروك ያንንም በፊት የነበረውን መጽሐፍ አረጋጋጭ መጽሐፍ ነው ሱረቱል አንዓም አንቀጽ 92 ስለዚህ ቁርአንን በመቅራት በርሱም በመስራት ህይወታችንን ከበረካ ምንጭ እናጠጣ አንሽውድ ከቁርአን በራቅን ቁጥር በሱ መስራት ባቆምን ቁጥር በረካ ከላያችን ላይ እየተገፈፈ እየተራቆትን ባድዋችን ነው የምንነቀረው ስለዚህ قرآن النقرة بك الرنوم النصرة بسم الله مالة النرسه بمسلم وجهه وتست كفتني ابو تالو زوتر عبرون ياله ليلو يبرك منج برقيته مجمرة بسم الله الرحمن الرحيم والله سم الجعبة امبرهه الجعبة ام عزاي يميلون يدرجت مجمرة سان رسا ثقبراوي ما ስብሓንላህ እጅግ በጣም ቀላል ፋይዳው ትልቅ ግን የሚረሳ ነው የትኛውንም ተግባር ስናከናውን በአላህ ስም ከጀመርን የድርጊታችን በረካ ማግኘት ብቻ ሳይሆን ሸይጣንንም ከድርጊታችን ተካፋይነት እያባረርን መሆኑን እናስተዋል በጣም ለመርሳት እየቀረበ ምን ምንጊዜም አንድ ተግባር ለማከናውን ዝግጅት ስናደርግ ጀምሮ ቢስሚላሂ ማለታችንን ራሳችንን እናሳስብ ስድስተኛ ከሰዎች ጋር አብሮ መብላት እውነቱን እንነጋገር አብሮ መብላት ባህላችን ስለሆነ ነው ወይስ በኢስላም የተማርነው አዳብ ስለሆነ ነው የምንተገብረው ይህ ከሆነ ለምንድነው ምግብ ቤት ያገኘናቸውን ሰዎች ከአንገት በላይ እንብላ የምንለው አንድ ጊዜ ምንገጥ መሰላችሁ? አንድ ምግብ ቤት እና አንዱን የምናውቀው ሰው እየበላ አጠገቡ አጣገቡ እየተቀመጠን እንብላ ማለት ባህላችን ነው ነው። እሱም ሲመልስ አው ለክናቸው ከጎጂ ባህላችን አንዱ ነው ግን ደሞ እኔ እየበላው ያለሁት ፓስታ ነው ፓስታ ደግሞ ባህላችን አይደለም እንጀራ ስበላ እንብላ እላችኋለሁ ብሎ አሳቀን በቤት ውስጥ እንግዳን ያስተናገደ ሰው ሁሉ እንደሚያውቀው የቱን ያህል አስተናጋጁ ትንሽ ነው ያሳፍራል ያለው ማዕድ በመልካም ንያ ለተስተናጋጁ ከቀረበ በረካ ኑሮት ተስተናጋጁን የሚያስደስት ይሆናል ስለዚህ በቤታችን ውስጥ ያለው ምግብ አነስተኛ ነው የሚለው ምክንያት እንግዶቻችንን ላይ ለምናሳየው ንፉግነት ምክንያት አይሆንም እንግዳን በማክበርና ባለን ነገር አብሮ በመብላት ረገድ የአባታችንን ነቢዩላህ ኢብራሂም ለ ሰላም ፈለግ ተግባራዊ ማድረጉ አስፈላጊ ነው መላይኮቹ በእንግድነት እቤታቸው በገቡ ጊዜ ሰዎች መሰሏቸው ከነሱ ጋር አብረው መመገብን በመፈለግ ከቤታቸው ያለውን ማዕድ አቀረቡላቸው እንዲህ በሉም ጋበዟቸው ነቢያችን ለ ወሰላም በጀማዓ ወይም ከሰዎች ጋር ተመገቡ ምክንያቱም በረካ ከጀማዓ ጋር ነው ብለዋል በሌላ ሓዲ ደግሞ የሁለት ሰው ምግብ ያዘጋጀ ሰው ሦስተኛ ሰው ይጋብዝ የአራት ሰው ምግብ ያዘጋጀ አምስተኛ ሰው ይጋብዝ ወይም ሌላ የዚህን ተመሳሳይ ተናግሯል። ቡኻሪ ይዘግበውታል በአላህ የሆነብን በዚህ ወቅት ሰዎች ብዙ ምግቦችን ጠረጴዛቸውን ሞልተው ለብቻቸው ይመገባሉ ብዙ ቤተሰቦችም ጎረቤቶቻቸው ስላሉ የተራቡ ህፃናት ሳይጨነቁ ቤተሰቦቻቸውን በምግብ አይነቶች ያዝናናሉ ይህም ሆኖ ግን ከምግባቸው ላይ እንዲሁም ቤታቸው ላይ በረካ እንደሌለ ያማርራሉ ከሰዎች ጋር መመገብ የበረካ ሰበብ መሆኑን ዘንግተናል ከሰዎች ጋር አብረን በመመገብ በረካን ወደ ቤታችን እናስገባ ሰባተኛ በግብይት ላይ ሐቀኛ መሆን ይህ የትም ቦታ ያሉ ሙስሊም ወንድምና አህቶቻችን ይመለከታል በተለይ መርካቱ ሌሎች ወገኖች በሙስሊም ነጋዴዎች ላይ የነበራቸው እምነት እየደበዘዘ መምጣቱን በየሙሐደራዎች ላይ የሰማነው ሐቅ ስለሆነ እዚህ ትምህርት ላይ ለመድገም ፍላጎት የለንም ሆኖም በግብይት ላይ የሚደረግ ሐቀኝነት መጥፋት የሙስሊምነት መገለጫዎችን እንዲሁም ሱናዎችን በሚያዘወትሩ ሙስሊም ነጋዴዎች ላይ በስፋት መስተዋሉ የሚያሳዝን ነው ከስራችን በረካ የምንፈልግ እስከሆነ ድረስ ለራሳችን ብለን በግብይት ላይ ከማጭበርበር እንከልከል በፍጹም ገበያተኛን መዋሸትና ማጭበርበር ትርፋማ ያደርጋል ብለን አናስብ በተቃራኒው በረካን ሞልጭ አድርጎ የሚያጠፋ ተግባር ነው ነቢዩ ለ ሰላት ወሰላም እንዲህ ብለዋል ገዢና ሻጭ ድርድር ላይ እስካሉ ድረስና ከገበያው እስካልሄዱ የመግዛት ሐሳባቸውን የማጽናት ወይም የመሰረዝ መብት አላቸው ሻጭ በሚሸጠው ዕቃ ላይ ያለው እንከን በመግለጽ እውነቱን ከተናገረ ግብይቱ ይባረካል የእቃውን እንከን ከደበቀ ወይም ከዋሸ ግን የአላህ በረካ ከግብይቱ ላይ ይነሳል ውኻሪ ዘግበውታል በእርግጥ አንድን እቃ ለመሸጥ በምናስማማበት ጊዜ እውነት መናገር እውነተኛ መሆን ከባድ ነው ነገር ግን ከእውነተኛነት የሚገኘው ትርፍና በረካ በእርግጠኝነት አመርቂ በመሆኑ በግብይታችን ላይ እውነተኛ እንሆን ስምንተኛ دعاء دعاء يهولم نجر قلفنا بركاك الله يمسد شروت تاس لهنا الله بركان ملمن مرساتي للب تكبر يا نبي محمد عليه الصلاة والسلام دعاء بزرزر بناي الله بركة اندي ساتات شو يادر رقوات شو ان كاللالنا الله بركة يسته بلن لو اندم ماتشن دعاء ما درقم تكامينه ነቢይ ሙሐመድ ዓለህ ወሰላም ሰው ቤት በእንግድነት ከተስተናገድን ለአስተናጋጁ የሚከተለውን ዱዓ እንድናደርግ አስተምረውናል አላህ ወይ የሰጠሃቸውን ባርክላቸው ማራቸው እዝነትህንም በነሱ ላይ አድርግ በርግጥ ዱዓችን በአላህ ዘንድ ተቀባይነትን እንዲያገኝ ገበያችንን የምናገኝበትን መንገዶችን ማጥራት አስፈላጊ ነው ይህንንም كزي كتلو بلو النال زتنين رزق ويمسي ساين كحلال يتفكك نجر مفلك نبي محمد عليه الصلاة والسلام اندي في الوال شوي الله طيب ويم ترو نتو هنا نتو هنا ننجي هيك كبلم يسلام مهوران يهنن حديث سيترقم يحديث حديث يمم ملكته ويمسي ساين كحلال መፈለግን ነው ብለዋል ዱዓውን አላህ ስብሓንሁ ወተዓላ እንዲቀበለው በህይወቱ በረካ እንዲያደርግለት የሚፈልግ ሰው የሚመገበውን የሚለብሰውን ሌሎችን ለኑሮ አስፈላጊ የሆኑ ነገሮችን በተፈቀደ ወይም ሓላል መንገድ ማፈላለጉ ግድ ይለዋል ከዚህ ጋር በተያያዘ አንድ ታሪክናንሳ አንድ ሽማግሌ ወጣቶች ሊዘሉት ያልቻሉትን ርቀት ዘለው ሲያልፉ አይተው በወጣቶቹ እንዴት ሊዘሉ እንደቻሉ ተጠይቀው ሲመልሱ እንዲህ አሉ የዚህ ምክንያት ጉልበታችን ነው ወጣት ሳለን ከወንጀል እንዲርቅ ጠብቀ ነው ነበር አላህ በስተርጅና ተጠብቆ እንዲቆይ አደረገለን አሏቸው አስረኛ በሁሉም ነገር የነቢዩን አለይሂ ወሰላም ወሰላም ሱና መከተል በሰው ልጆች ታሪክ በምድር ላይ በህይወታቸው ውጤታማ ሆነው ያሳለፉ ሰው ነቢዩ መሐመድ አለይሂ ሰላቱ ናቸው ስለዚህ የሳቸውን ፈለግ በመከተል ብቻ ህይወታችንን በበረካ መሙላት እንችላለን ከነዚህም ሱናዎች መካከል ጽሑር መመገብ በቀኝ እጅና ከአጠገብ ያለን ምግብ መመገብ ወደ ዒድ ሰላት ከቤት ሰብ ጋር መውጣት በቀኝ መተኛት ሲዋክ ወይም መፋቂያ መጠቀምና ሌሎች አያሌ ሱናዎች አሉ እንተግብራቸው 1 11ኛ እስቲኻራ ወይም የመርጫ ሰላት መስገድ በሁሉም ውሳኔ በሚፈልጉ ጉዳዮቻችን እስቲኻራ መስገድና ውጤቱን ለአላህ መተው እንዲሁም ከአላህ እንዲሆን የተወሰነው ነገር ምንም ይሁን ምን በጸጋ መቀበል የበረካ ምንጭ ነው በጉዳዩ ከፈጣሪው ቅን መመራትን የሚለማመንና وعدني يوتشنم يم ياما ماكر أمين بوسالي وجدت هنال سأتأتم أين كوم الله سبحانه وتعالى أندي هلال وشاورهم في الأمر فإذا عزمت فتوكل على الله إن الله يحب المتوكلين بنجرم هلو وما كرات شو قرت حساب ويموساني بعد ركزي والله لا سورة آل عمران أنكت أندمتو هام سازتي أسره للتنية الله ما مسجن ما الله سبحانه وتعالى بقرآن اندي هلال بالتام سجنو اجأمر الله تشوهالو عند مهور اندي هلوال اجأمر الله تشوهالو ويم لأزيدنكم يميلو بعرب نيا كوانكوان اندي قال مقباتنا الله بالنام مسكن إذنة بركاون عندما يأمر قال عال يقبل لك عند الله كال يميت أبك ما نال لا. سبحان الله الله أنا مسك أسرى سوستينة صدقة ويم مطوات موتات بحديث القدسي الله سبحانه وتعالى أنه هلال يا آدم لجوج خوي متوات بملقس وجئي أدرقو أنيم بنان تلاي وجهي أدرقالو በሕይወታችን በረካ ማጣታችን ሲሰማን በረካን ወደ ለመመለስ መቻኮል አለብን በረካን ወደኛ መመለሻ ፈጣኑ መንገድ ደግሞ ሰደቃ ወይም ምጽዋት መስጠት ነው ለምሳሌ ሳናውቀው አንድ ወንጀል ላይ ወደቅን እንበል ከወንጀሉ መጥሪያ መንገድ እንዲሁም በወንጀላችን ምክንያት የራቀንን በረካን መመለሻ መንገድ ሰደቃ ሆኖ እናገኘዋለን صدقة ويم وانجل ما بشانا حسنات ويم الكام من دان ما من قرنو صدقة تكتلو يميمتو ملكام الجن هلو مزرزر كبارنو أهونو موكرو براسو تلاي يرقاكتو اسرار التنيا زمدنان نكتل ابو هريره رضي الله عنه بزق حديث نبي عليه الصلاه والسلام انديه في الوحل الله فترة سرتو سيجرس ረሂም ወይም ዝምድና ወደ አላህ መታቆመች አላ ስብሓን ወተላ ምን ሆነች ነው ሲላት ዝምድናን ከሚያበላሹ ወይም የዝምድናን ገመድ ከሚበጥሱ በንተ እጠበቃለ አለች አላም ስብን አንችን የሚቀጥል ችሮታይን ባደርግለት የሚቆርጥሽን ችሮታይን ብከለክለው ወይ ሲላት አዎን ጌታ ይሆይ አለች አላህም ስብሓንሁ ወተዓላ ይህንኑ አድርጌየልሻለሁ አላት አቡ ሁረይራ ዘገባውን ቀጥለው ብትፈልጉ ይህን የቁርአን አንቀጽ አንብቡ በምድር ላይ ሥልጣን ወይም ኃይል ቢሰጣችሁ በምድር ላይ ኀጢአትን ባስፋፋችሁና ዝምድናን ባበላሻችሁ ነበር ማለታቸውን ዘግቧል ብኻሪ ዘግበውታል 1ሥራአምስተኛ ለይል መንቃት نبي محمد عليه الصلاة والسلام عنده بالوال الله يلليتون كفل كيزي لأمتي يتبارك أدرقوال هلو أحمد زكبه وتهل هيوتات جنن مالا ما بركاء اندي نورو أن نكو هنا متى أمال لبن لتهجد بمنكات يفجر صلاة كمدرس وفيت كجيتات جن مهرة بركان ሌሎችን ፍላጎቶቻችንን መለመን ልምዳችን እናድርግ ይህንን ማድረግ ባንችል እንኳን ቢያንስ ከሱብሂ ሶላት ትንሽ ቀደም ብለን በመነሳት እስቲግፋር በማድረግ ቁርአን በመቅራትና ዱዓ በማድረግ ልንጠቀምበት ይገባል ይህ ወቅት በበረካ የተሞላ ነውና ይህንን አድርገው ወደ ሥራ በወጡበት ዕለት ሌላ ጊዜ ከሚያከናውኗቸው ሥራዎች በተሻለ ببزاتم يسأل يسرالو براسوت موكرو يا رغاغتو اسرا سدست غابچا الله سبحانه وتعالى بقرآن عندي هلال اعوذ بالله من الشيطان الرجيم وانكحوا الايام منكم والصالحين من عبادكم وايمانكم እንየኩኑ ፎቀራ የውኒም አላ ምንፈልህ ወላሁ ዋሲዑ ትዳር የሌላቸውን አግቡ ከወንዶች ባሮቻችሁና ከሴቶች ባሮቻችሁም ለጋብቻ ብቁ የሆኑትን አጋቡ ድሆች ቢሆኑ አላህ ከችሮታው ያከብራቸዋል! አላህም ስጦታው ሰፊ አዋቂ ነው ሱረቱ ኑር አንጽ32 ወጣቶችን ከተቃራኒ ፆታ ራቁ ማለቱ ብቻ ከሐራም ለመጠበቅ መፍትሄ አይሆንም አቅሙ ያለን ቤተሰቦች ወይም ወጣቶች ራሳችንን በጋብቻ ስር ለማድረግ ጥረት እናድርግ ጋብቻ የነቢዩ ሙሐመድ ለ ሰላት ወሰላም ተወዳጅ ሱና ነው ወጪዎቻችንን የምንሸፍንበት ገቢ እያለን ሀብት ንብረት ቤት መኪና ካልተሟላ አናገባም ብለን የጋብቻ ዕድሜያችንን የምናራዝምም ወጣቶች አላህን እንፍራ ማን ስለ ነገ በእርግጠኝነት ለመናገር አቅም አለሁ ነቢይ ሙሐመድ ዓለ ወሰላም እንዲህ ብለዋል እናንተ የወጣት ማኅበረሰብ ሆይ ከእናንተ ውስጥ ጋብቻ ለማድረግ አቅሙ ያለው ያግባ አቅሙ የሌለው ግን በጾም ትዕግሥት ያድርግ በእስላም ከተደነገጉ ሸርጦች ወይም መስፈርቶች ውጪ እንቅፋት የምናበዛ የልጆቻችንን ጋብቻ የምናደናቅፍ ወላጆችም አላህን እንፍራ ልጆቻችንን ከጋብቻ አግደናቸው በእኛ ሰበብ ሐራም ላይ ቢወድቁ ነገ አላህ ሲጠይቀን ምንድን ነው ምላሻችን ዛሬ የምንዘረዝራቸው ሰበቦች በአላህ ፊት መልስ አይሆኑንም አላህን እንፍራ ያገባን ሰዎችም አደብ እንግዛ ፊታችንን ወደ ቤታችን መልሰን ደስታን በሐላል መንገድ ከቤታችን እንፈልግ አላህ ቤታችንን ትዳራችንን በበረካ እንዲሞላው መቅበዝበዝን አቁመን ዱዓ እናድርግ 17 ሰላት አላህ Subhanahu ወተዓላ Ta'ala በቁርአኑ ላይ እንዲህ ይላል وأمر أهلك بالصلاة واصطبر عليها لا نسألك رزقا نحن نرزقك والعاقبة للتقوى بتسبه نم بسجدت إزاز برسوام لي زوتر سي ساين أنت يكهم يا ماري الرشام لا قوت شنات صورة أنك أنكت أندمتو سلاسولت يا مسلم እንቅስቃሴው ጊዜው ሕይወቱ ሳይቀር ከሰላት ጋር ጥብቅ ቁርኝት አለሁ እስቲ ሰላት የሌለበትን የሙስሊም ሕይወት ምን ሊመስል እንደሚችል እንገምት በረካኬት ይመጣ ነበር በሰላት ላይ የምታንገራግሩ ወንድሞችና እህቶች አደራችሁን ተከልከሉ ሰላትን ቀጥ አድርጎ ለመስገድ ጥረት አድርጎ ሰላትን ሲመጭ የሚሰግዱ دست سایلات چو بمئة تو يا الله زاد چان نماست انک کیا آس فويل للمصلين الذين هم عن صلاتهم ساهون الذين هم يراؤون ويولا تشو لسجاجوش لن نزا كسجدتا تشوزن يوش لهون لن يولين باي لهونوت ሱረቱልማዑን 14-6 ሰላት የዘል ዓለማዊ ግብ መዳረሻና በቅርቡ ዓለምም በር ነው እንበርታ ዐሥራ 8 አላህን ምህረት መጠየቅ በየዕለቱ በመላው አካላችን ወንጀሎችን እየሠራን እንውላለን ለዚህም አላህን ምህረት መጠየቅ አስፈላጊ ነው አላህ በራሱ ላይ እዝነትና ርኅራሔን ደንግጓል كتب ربكم على نفسه الرحمه انه من عمل منكم سوءا بجهاله ثم تاب ثم تاب من بعده واصلح فانه غفور رحيم جيتا تعت شهب رسولي اذنت افا انه كان أست بس اهتت كفون سراي سرا ከዚያም የተጠጸተና ሥራውን ላሳመረ አላህ መሃሪ አዛይ ነው በላቸው ሱረቱ ልአንዓም አንቀጽ 54 ነቢዩ ሙሐመድ ለ ሰላት ወሰላም እንዲህ ብለዋል አንዳችሁ ያለማቋረጥ ጌታውን ምህረት ቢጠይቅ አላህ ከችግሮቹ ነጻ ያወጠዋል ከጭንቀትም ይገላግለዋል ባላሰበው መንገድም ሲሳይን ይሰጠዋል ከላይ የተዘረዘሩት ሁሉም የበረካ ምንጮች ተሰምተው የሚታለፉ ሳይሆን በልምምድ ተርቢያ ተግባራዊ ሊደረጉ የሚገቡ ናቸው አብዛኞቹም ከባህሪና ልማድ ጋር የተቆራኙ ስለሆኑ ለተግባራዊነታቸው ከፍተኛ ቆራጥነትን ልምምድ ይፈልጋሉ ያለ ጥርጥር ሁላችንም በህይወታችን ውጤታማ መሆን እንዲሁም ፍሬ ያለው ነገር ሰርተን ማለፍን ፈልጋለን ፍሬያማነት የበረካ ውጤት ነው فريان مانت باند الاليت يمد سلال هنا ترات النادرق الله بهيوتات ملك ملكان فريوت جن يمي النافرة تام الله لبركة سبب يهونو تقبارات يهكر علن انين بتناقر كتن انتن بسما تشوت سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك قوته إليك وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمه الله وبركاته